Gustavo aquí, Ethiopica Link. እንደቀጠለ ይገኛል ዛም 97.7 ላይ እንገኛለን የኢትዮጵያ ምሽት ነው ፕሮግራማችን እስከ 6 ሰዓት ድረስ ደግሞ አለን የመጨረሻው ስጣዋቂ ወሬያችን ላይ ደርሰናል አይደል አዎ በጉጉት የሚተበቀው የሙዚቃ ቪዲዮ የመረቃቀን ተቆረጠለት የሚል ነው ሙዚቃ ቪዲዮ የቱ ነው መቼ ነው የሚመረቀው ግዛቸው በጉጉት የሚተበቀው የሙዚቃ ቪዲዮ የደምጻዩ ቴድሮስ ካሳሁን ወይንም ቴዲ አፍሮ ሙዚቃ ቪዲዮ ነው እንደሚታወቀው ደምጻዩ ቴድሮስ ካሳሁን ወይንም ቴዲ አፍሮ ኢትዮጵያ ተሰኘ አልበሙን ለህዝብ ካቀረበ በኋላ በተለያዩ ሀገራት በተዘጋጁ ዝግጅቶችና ሽልማቶች ላይ እየታደመ ይገኛል። በቅርቡ እንኳን ካናዳ በተዘጋጀ ዝግጅት ላይ ታድሞ ረቡዕ ጠዋት አዲስ አበባ የገባው ቴዲ አፍሮ በቀጣይ የአልበሙን ምርቃት ስራ ላይ እየሰራ እንደሆነ ለማወቅ ተችሏል። ቴዲ አፍሮ አልበም በሂልተን ሆቴል ለማስመረቅ ከአልበሙን ካሳተሙት አሳታሚዎች ጋር ሁኔታዎቹን ያመቻቸ ሲሆን የአልበሙ መመረቂያ ቀን ላይ ግን ልባት ሳይደርሱ ቀርቷል ለጊዜው ሊደርሷል ቻሉም ሐምሌ 8 ቀን የአልበሙ መመረቂያ እንዲሆን የታሰበ ቢሆንም በእለቱ ግን በሚሊኒየም አዳራሽ የነ ማህሙድ አህመድ አሊቢራ ኤፍሬም ታምሩ እና ቢላቀው ኮንሰርት ስላለ በዚህ ቀን መደረግ የለበትም የሚል ሐሳብ ከቴዲ አፍሮ መጥቷል ካርቲስቶቹ ጋር መደረብ ስለሌለበት በመሆኑም ሐምሌ 13 ቀን እንዲሆን ሌላ አማራጭ ቀን ተቆርጧል የቴዲ ኢትዮጵያ አልበም ሲዲ ምርቃት በሂልተን ሆቴል እንዲደረግ የተወሰነ ሲሆን በእለቱ የተወሰኑ የሙዚቃ ስራዎችን ከአቦጊዳ ባንድ ጋር ይጫወታል ተብሏል በቀጣይ ሳምንትም አቦጊዳ ባንድ ለዚህ ልምምድ ብሎ እና ምናልባትም የአዲስ አመት ዋዜማ በአዲስ አበባ ላይ ኮንሰርት ስለሚያደርግ ለሱ ኮንሰርት ለምምድ ይመጣል ተብሏል ከዚሁ ጋር የተያዘ 1200 ሰው በሚታደመው ሂልተን ሆቴል ላይ ይገኛል በተባለለት የሲዲ ምርቃት ላይ የቪዲዮ ክሊፕ የሚለቀቅ ሲሆን ይሄ ቪዲዮ ክሊፕ ለረጅም ጊዜ ሲሰራ ቆይቷል የቪዲዮ ክሊፑ ደግሞ ጧፍ እስከማለት የተሰኘው የማርስ ከጧፍ የተሰኘው የቴዲ አፍሮ የጎጃምኛ ዜማ ነው ይሄ ቪዲዮ ክሊፕ በባለቤቱ አምለሰት ሙጬ ዳይሬክት የተደረገ ሲሆን አምለሰት በከዳይሬክተርነት በተጨማሪ የቪዲዮ ክሊፑ ላይ በመተወን ሰርታለች ቀረጻውን ሰው መሆን ይስማውም ሶሚክ ያከናወነው ሲሆን ያሬድ ሹመቴ ኤዲት አድርጎታል ከ200 በላይ ሰዎች በትወና የተሳተፉበት የማርስ ከጧፍ የቪዲዮ ሙዚቃ አጠቃላይ ቀረጻው ጎጃም ባህር ዳርና አዲስ አበባ ተከናውኗል 7 ደቂቃ ከ25 ሰከንድ እድሜ ያለው ይህ ሙዚቃ የቪዲዮ ሙዚቃ መግቢያና መውጫ ላይ ራሱ ቴዲ አፍሮ በምስል ይታይበታል ቴዲ አፍሮ ከዚህ በፊት ጥቁር ሰው የተሰኘ አልበሙን በሂልተን ሆቴል የአልበሙ ምርቃት ለት ያስመረቀ ሲሆን በእለቱ የአልበሙ መጠሪያ ራሱ ጥቁር ሰው ቪዲዮ በታዳሚያን የታየና የተመረቀ መሆኑ ይታወሳል። ስለዚህ ቀኑ መቼ መቻል? በ13 እናመሰግናለን ግዛቸው የኡስታዋቂ ወሬዎቻችን እናጠናቀናል። ተመልሰናል አድማጮቻችን ኢትዮጵያ ሊንክን ያዳመጣችሁ ነው የኡስታዋቂ ወሬዎቻችን ላይ ነው የምንገኘው ሶስተኛው የኡስታዋቂ ወሬያችን ዮኒ ባህራጅ የሚሸጥ ቃለ ማየት የሄዱት አስደንጋጭ ዱብዳ ወረደባቸው ሚል ነው ሰዎቹ ለማየት የሄዱት ቃ ምንድን ነበር? ምንስ ዱብዳ ነው ወረደባቸው ግዛቸው? ምን መሰለህ አቶ ታሪኩ ናግናኑና ወይዘሮ አምሳለች ቲመርጋ በተዳራለም ለአመታት ቆይተው አንድ ልጅ ወልደዋል ጥንዶቹ ትዳራቸው ብዙም ሊቀጥል ስላልቻለ በፍቺ ትዳራቸው ተቋጭቷል ከፍቺ በኋላ ግን ቂርቆስ ክፍለ ከተማ ወረዳ 7 ውስጥ ውሃጋን ይቅርታ ኮልፌ ክፍለ ከተማ ወረዳ 7 ውስጥ ውሃጋን ተብሎ በሚጠራው አካባቢ ያለውን ቤታቸውን ከአመታት የፍርድ ቤት ክርክር በኋላ ፍርድ ቤቱ ባህራጅ እንዲሸጥ ይወስናል በዚህ ፍርድ ቤት ውሳኔ መሰረት የሐራጅ ጨረታው ሐሙስለት ሰኔ 22 ቀን 2009 ዓ.ም ተመረጥ ይከናወን ነበር እናም ተጫራቾች ከላይ ወተጠቀሰው ቦታ በሚገኘው ቤት ለመመልከት ወደ ስፍራው ያመራሉ ፍርድ ቤት ቀደም ብሎ በቤቱ ላይ ሐራጁ እንደሚከናወን ገልጾ ለወረዳውም ለፖሊስ አባላትም
በለቱ ሐራጁ በሰላም እንዲከናወን የሚመለከታቸውን የህግ ድጋፍ እንዲሰጡ ተዛዛዙ ስለነበረ በስፍራው ከተጫራቾች በተጨማሪ ከሐራጁን ከመጫረቱ በተጨማሪ የህግ አካላትም ነበሩ። በነገራችን ላይ ይተዳር ከፈቺ በኋላ ወይዘሮ አምሳለች አቶ ታሪኩም ከየየራሳቸውን ህይወት መስርተው ሌላ ተዳር ይዘው መኖር ጀምሯል። በዚህ መሰረትም ተጫራቾችና የህግ አስከባሪዎች በስፍራው ሲደርሱ ወደ ቤት ሊገቡ ሲሉ ከውስጥ አቶ ታሪኩ ከባለቤታቸው ጋር ስለነበሩ ፖሊሶቹንም ቤቱንም ለማየት የሄዱትንም ሰዎች አላስገባም ይላሉ። ፖሊሶች የፍርድ ቤት ትዛዝ እዚህ ቤት ላይ ተለጥፏል እኛም መጋይ ሰዎች ነን አስገብተው በሰላም እንዲከናወን ሲሉ ያግባባቸዋል። እሳቸው ግን በፍጹም አሻፈረኝ ይላሉ። የዚህ ጊዜ የህግ አስከባሪዎቹ እሳቸውን ይዘው ወደ ህግ ቦታ መሄድ ይጀምራሉ። ጉዞ እንደቀጠሉ መሃል ላይ ሐሳባቸውን ይቀይራሉ። በስፍራው እንደነበሩ የአይን ማኞች ገለጻ ማለት ነው። የዚህ ጊዜ የህግ አስከባሪዎቹ ሺሉና ይመልሷቸዋል። ሐሳባቸውን የቀየሩበት ግን አንድ ነገር ነበር። እኔ የቀድሞ ባለቤቴን ከስሻታለሁ የፍርድ ቤት መጥሪያ ወረቀት አለኝ እርሱን ላስፈርማት በፈልጋት ላገኛት አልቻልኩ። በዚህ አጋጣሚ እሷም እዚህ አለች ስለዚህ እንድትፈርምልኝ አድርጉ ከዛ ቤቱን ገብቶ እንዲታይ አደርጋለሁ ሲልህና ሐሳብ ያቀርባሉ። ፖሊሶቹም እሺሉና ይሄንን ሐሳብ ይዘው ወይዘሮ አምሳለችን ለዚህ ጉዳይ ብላ እዛው ነበሩ በነግሯቸው ወደ ቤት እንዲገቡ ይደረጋል። ቤት ከገቡ በኋላ ወረቀቱ ይመጣል ተብሎ ሲጠበቅ አቶ ታሪኩ ጎናቸው ላይ ደብቀውት የነበረውን ስለት ያወጡና ይላሉ በስፍራው የነበሩ የአይን ማኞች ወይዘሮ አለይ አንገታቸው ላይ ለመስካት ሲሉ ጩኸት ያሰማሉ። እኚህ ጩኸት ያሰሙት የኢትዮጵያ ሊንክ ምንጭ ጩኸታቸውን ሰምቶ ፖሊስ ሲዞር ፖሊስ ይህን ድርጊት ሊፈጽሙ የነበሩትን አቶ ታሪኩን መያዝ ጀምራል። አቶ ታሪኩ ግን ሲወናጨፉ የፖሊሱን አፍንጫ ጆሮና አንገት ይቆርጣሉ። ፖሊስ መሬት ይወድቃል። ወይዘሮ አምሳለችም ይሄን የተመለከቱት ሩጫ ይከተላሉ ወደ ውጭ። የቀድሞ ባለቤታቸው ሲከተሉ ማባረር ይከተላሉ። አድዱኝ አስጥሉኝ ይያሉ የሚጮሁት ወይዘሮ ከጥቂት ሜትሮች በኋላ ይሄ አድኑኝና አስጥሉኝ ሳይሳካላቸው ይቀርና ጀርባቸው ላይ በስለት ይወጋሉ። ከነበሩት ሁለት የፖሊስ አባላት መካከል አንደኛው በስለት ተወክቶ መሬት ወርቋል። አንደኛው ግን ከቀድሞ ባለተዳሮች ኋላ ኋላ መሮጡን ይቀጥላል። ወይዘሮ ከተወጉ በኋላ ቀጣይ የስለት ጥቃት ከመድረሱ በፊት ፖሊሱ በሁለት እጁ ሰው ይሆን አቶ ታሪኩን ይዝና መሬት ላይ እንደባለላ የዚህ ጊዜ እዚኛው ፖሊስ ላይ ጥቃት ይደርስበታል። የፖሊስ የስለት ጥቃት ሌሎች ሰዎች በፍጥነት ሲደርሱና ይረባረባሉ። የፖሊስ አባሉን ያግዙታል። በዚህ መሃል በአካባቢው በነበሩ ሰዎች ትርብርብ ሌላ ጉዳት ሳይደርስ ይቀርና አቶ ታሪኩ በህግ ቁጥጥር ስር ይውላሉ። በስፍራው የነበሩትም ጉዳት የደረሰባቸው ሰዎችም የፖሊስ አባላቶቹም የቀድሞ ባለቤታቸውም ወደ ህክምና ቦታ ይወሰዳሉ። አቶ ታሪኩ ደግሞ ወደ ኮልፌ ፖሊስ ጣቢያ አምርተው የህክምና ከተደረገላቸው በኋላ ቃላቸውን እንዲሰጡ ተደርጎ አሁን በህግ ጥላ ስር እንደሚገኙ ለማወቅ ችለናል። ለንብረትና ለገንዘብ ተብሎ ሁለት የፖሊስ አባላት ላይ የቀድሞ ባለቤታቸው ላይ ጉዳት አድርሷል ብዬ ስለተጠረጠርኳቸው ምርመራን እያከናወንኩ ነው ሲልም ፖሊስ ከዚህ በላይ ማብራሪያ መስጠት እንደማይችል ድርጊቱ እንደተፈጸመ ግን ማረጋገጫ ለኢትዮጵያ ሊንክስ